የጠቅላይ ሚኒስትር ዶክተር አብይ አህመድ የቀድሞ የቅርብ ሰውና በኢንሳ ውስጥ ቁልፍ ሚና የነበራቸው ኮሎኔል ቢኒያም ተወልደ ሰዎች የማያውቁት የጠቅላይ ሚኒስትሩ ባህሪ ሲሙኝ ሲሉ አስገራሚ ነጥቦችን በማንሳት ከሰዓታት በፊት ያደረጉት ቆይታ ለአየር በቅቷል። መጥነን በዝርዝር ይዘናል ጠብቁን። ባቶ ጁዋር መኖሪያ ቤት የተገኘው የሳተላይት መሳሪያ ያለ ጉምሩክ ፈቃድ የገባ ነው ስለመባሉም ዝርዝር ይኖረናል። አቶ ሽመልስ አብዲሳ የጠቅላይ ሚኒስትር ዶክተር አብይ አህመድ ቀጣይ ሰላባ ሊሆን ይችላል የሚል ትንተናም ከትግራይ ተሰምቷል። ማሳያዎችንም ይዘናል። ከየመንና ከደቡብ አፍሪካ አስደንጋጭ የኢትዮጵያ ሞትም ተመዝግቧል። በጉዳዩ ላይ ከፋፍለን የተመጠነ ዝርዝር አለን። የበርካታ ወጣቶችን ነፍስ የነጠቀው የወላይታ ለመረጋጋት መንስኤ ነው። የዞኑ አመራሮች በቁጥጥር ስር መዋል ነበር፣ ዛሬ በዋስ ለመለቀቃቸውም ተዘግቧል። ከኦሮሚያ ክልል ብልጽግና ፓርቲ ማዕከላዊ ኮሚቴ አባልነት የታገዱት አቶ ለማ መገርሳ ከቤታቸው እንዳይንቀሳቀሱ መደረጉም በመረጃዎች እየወጡ ነው። በዛ ጉዳይም የያዝነው ዝርዝር ወደ እናንተ እናደርሳለን። ውድ ታዳሚን ከላይ በሰማችኋቸውና በተጨማሪ ጉዳዮች የዛሬ የኢትዮታይምስ ልዩ መረጃ ዝርዝር ያጠናጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። ይህ ኢትዮ ታይምስ ነው። የፌደራል ጠቅላይ አቃቢ ህግ በአቶ ጁዋር መሐመድ እጅ የተገኘው የሳተላይት መሳሪያ ምንም አይነት የጉምሩክ ስነ ስርዓት ሳይፈጸምበት ወደ ሀገር የገባ መሆኑን አስታወቀ። ሳተላይቱ የኢትዮ ቴሌኮም ኔትወርክ ተቋርጦም ከ5 እስከ 25 ኪሎ ሜትር በሚገኝ ርቀት ውስጥ አገልግሎት የሚሰጥ እንደነበረም በባለሙያ ተረጋግጧል ብሏል። የሳተላይት መሳሪያ በግለሰቦች እጅ ሊገኝ የማይገባና ፈቃድ ያላገኘ መሆኑን ነው ጠቅላይ አቃቢ ህግ ያስታወቀው። በሌላ በኩል የድምጽ ያጫሉ ሞት ተከትሎ ከተጠርጣሪዎች የተገኙ 9ም የሬዲዮ መገናኛዎች ከኢትዮ ቴሌኮም ሆነ ሌሎች ስልጣን ካላቸው መንግስት ተቋማት ፍቃድ የሌላቸው መሆናቸውን ጠቅላይ አቃቢ ህግ ጠቁሟል። የየመን ሀውቲ አማጽያን እንዲሁም የሳውዲ አረቢያ መንግስት ኢትዮጵያውያን ስደተኞችን በግፍ እንዳሰቃዩና እንደገደሉ ሂዩማን ራይትስ ዎች ዛሬ ይፋ አድርጓል። ድርጅቱ ባወጣው ሰፋ ያለ ሪፖርት ላይ እንደገለጸው በተለይም ሚያዝያ ወር ላይ ዋና ከተማዋ ሰንዓን የተቆጣጠሩት የሀውቲ አማጽያን ብዙ ሺ ኢትዮጵያውያንን ከሰሜናዊ የመን የኮሮና ቫይረስን ምክንያት በማድረግ ኃይል በተቀላቀለ ሁኔታ አባረዋል። በዚህ ወቅት ብዙ ኢትዮጵያውያን እንደተገደሉ ሂዩማን ራይትስ ዎች የገለጸ ሲሆን ይህ ድርጊትም ስደተኞች ወደ ሳውዲ አረቢያ ድንበር እንዲሸሹ አድርጓቸው ነበር ይላል። ይሁንና የሳውዲ ድንበር ጠባቂዎች ስደተኞቹ ላይ ጥይት በመተኮስ ተጨማሪ ብዙ ኢትዮጵያውያንን እንደገደሉ ሪፖርቱ ያትታል። የአስቸኳይ ጊዜ አዋጁ የኮሮና ቫይረስ ያደርሳል ተብሎ ከተተነበየው አስከፊ ጉዳት ታድጎናል ሲሉ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናገሩ። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ የኮሮና ቫይረስን ለመከላከል ለተቋቋመው የሚኒስትሮች ኮሚቴ የመስክ ምልከታ ግብረ መልስ አቅርቧል። የቦርዱ አባላት በኦሮሚያ አማራና የደቡብ ብሔር ብሔረሰቦችና ህዝቦች ክልል በማቅናት የመስክ ምልከታ ማድረጉ ተገልጿል። በዚህም በዝግጅት ምዕራፉ በተከናወኑ ተግባራት በተለይ ቫይረሱን ለመከላከል የሚያስችሉ አደረጃጀቶችን በአጭር ጊዜ በማቋቋም ረገድ ጠንካራ ስራ መሰራቱን አባላቱ ተናግረዋል። የምርመራ አቅምን በማሳደግ ረገድ የተከናወነውን ስራም በመልካም ጎኑ አንስተዋል። በአዋጁ አፈጻጸም ወቅት ምንም አይነት የሰብአዊ መብት ጥሰት አለመከሰቱን ተናግረዋል ይላል የፋና ዘገባ። በድንበሮች አካባቢ በቂ የቁጥጥር ስርዓት አለመኖሩንና በማህበረሰቡ ዘንድ መዘናጋቶች መኖራቸው ደግሞ በድክመት ተለይተዋል። ምክትል ጠቅላይ ሚኒስትር ደመቀ መኮንን አዋጁ ቫይረሱ ሊያስከትል ከሚችለው ከፍተኛ ጉዳት ታድጎናል ያሉት በማህበረሰብ አቀፍ የመከላከል ምርመራና ንቅናቄ አማካኝነትም እስከ ታችኛው የህብረተሰብ ክፍል በመውረድ ቫይረሱን የመከላከል ስራ እየተከናወነ መሆኑን ተናግረዋል። በድንበሮች አካባቢ ያለውን የሰዎች እንቅስቃሴ ለመገደብም ከክልሎች ጋር በቅንጅት እየተሰራ መሆኑን ጠቅሰዋል። ኢትዮጵያን በቫይረሱ የከፋ ጉዳት ሳይደርስባት ወደ መጪው ዘመን ለማሸጋገርም ሁሉም ዜጋ የበኩሉ ሚና እንዲወጣ ጥሪ ማቅረባቸው ተዘግቧል። በደቡብ አፍሪካ እስካሁን በትንሹ 10 ኢትዮጵያውያን ሞተዋል። በደቡብ አፍሪካ ከ10 የማያንሱ ኢትዮጵያውያን በኮሮና ቫይረስ መሞታቸውን በደቡብ አፍሪካ የኢትዮጵያ ማህበረሰብ ጸሐፊ አቶ ፋኖ ሳይሌ ለቪኦኤ ተናግሯል። ጆሃንስበርግ፣ ሊምፖፖ፣ ማፑላንጋ፣ ዌስተርን ኬፕ ኢትዮጵያውያን ከሞቱባቸው አካባቢዎች ይጠቀሳሉ። አስክሬናቸውን ወደ ሀገር ቤት መላክ ስለማይፈቀድ የሁሉም ቀብር ስነ ስርዓት በዚያው በደቡብ አፍሪካ ተፈጽሟል።
በደሴ ማረሚያ ቤት 13 ሰዎች በኮሮና ቫይረስ መያዛቸው ተረጋገጠ። በደሴ ማረሚያ ቤት በተደረገ የኮቪድ-19 ምርመራ 13 ሰዎች ቫይረሱ እንዳለባቸው ማረጋገጡን የከተማው ጤና መምሪያ አስታወቀ። የመምሪያው ኃላፊ አቶ አብዱል ሐሚድ ይመር ለቢቢሲ እንዳስታወቁት 12ቱ የህግ ታራሚዎች ሲሆኑ ሌላኛው ደግሞ የማረሚያ ቤቱ ባልደረባ ናቸው። እንደ አቶ አብዱል ሐሚድ ገለጻ ከሆነ ከማረሚያ ቤቱ ጋር በመነጋገርም አዲስ የሚገቡ ታራሚዎች ለ14 ቀናት ለብቻቸው እንዲቆዩ ከማድረግ በተጨማሪ በመጨረሻዎቹ ቀናት ላይ ምርመራ ሲደረግላቸው ቆይቷል። ከሐምሌ 20 በኋላ ማረሚያ ቤቱ የገቡ 46 ታራሚዎች ላይ በተደረገ ምርመራ 10 ሰዎች የኮሮና ቫይረስ እንዳለባቸው ለማረጋገጥ ተችሏል። ታራሚዎቹ ከተለያዩ አካባቢዎች የመጡ ናቸው። ከተለያዩ ከደቡብ ወሎ ወረዳዎችና ከደሴ ከተማም የተገኙ ናቸው ብለዋል። በሁለተኛው ዙር 60 ሰዎች ላይ በተደረገ ምርመራ 3ቱ ቫይረሱ እንዳለባቸው ተረጋግጧል። በሁለተኛው ዙር ቫይረሱ ከተገኘባቸው መካከል በመጀመሪያው ዙር እንዳለባቸው ከታወቁ ሰዎች ጋር ንክኪ የነበራቸውና አንድ ማረሚያ ቤቱ ባልደረባ ይገኙበታል። የማረሚያ ቤቱን የህግ ታራሚዎችና ባልደረባዎችን ሙሉ በሙሉ ለመመርመር መቻሉንም አቶ አብዱል ሐሚድ አስታውቋል። ቫይረሱ የተገኘባቸው ቦሩ ሜዳ የመጀመሪያ ደረጃ ሆስፒታል የተላኩ ሲሆን ተጓዳኝ ህመም ያለበት አንድ ታራሚ ካሳየው የህመም ምልክት ውጭ ሁሉም በጥሩ ሁኔታ ላይ እንደሚገኙ ተናግረዋል። በማረሚያ ቤቱ የኮሮና ቫይረስ ስርጭት እንዳይስፋፋ አዲስ የሚገቡትንና ነባር ታራሚዎችን ከመመርመር ባለፈ የግንዛቤ ማስጨበጫ ስራ፣ የኬሚካል ርጭት፣ ርቀትን ማስጠበቅና ንጽህና የማስጠበቅ ስራ እየተከናወነ ነው ብለዋል። ባለፉት ወራት በአማራ ክልል በተደረገ የኮሮና ቫይረስ ምርመራ 83 አሽከርካሪዎችና ረዳቶቻቸው ቫይረሱ ተገኝቶባቸዋል። በክልሉ ቫይረሱ ከተገኘባቸው መካከል 23 የህክምና ባለሙያዎች እንደሚገኙበትም ከአማራ ህብረተሰብ ጤና ኢንስቲትዩት የተገኘው መረጃ ያሳያል። በእስር ላይ የሚገኙት የወላይታ ዞን አመራሮችና አክቲቪስቶች በዋስ እንዲፈቱ ተወሰነ። ከቀናት በፊት በቁጥጥር ስር የዋሉት የወላይታ ዞን አመራሮችና አክቲቪስቶች የክስ ጉዳያቸው ዛሬ ከሰዓት በፌዴራል ተዘዋዋሪ ችሎት ሶዶ ከተማ ላይ ታይቷል። እስረኞቹ የክስ ፋይላቸው የተነበበላቸው ሲሆን ሂደቱን የሚከታተለው ችሎት የቀረበባቸው ክስ በዋስ የሚያስለቅቃቸው መሆኑን በመግለጽ ዋስ እንደፈቀደላቸው በችሎቱ የተገኘ አንድ ግለሰብ ነግረውኛል ሲል አላይን ዘግቧል። የመንግስት ጠበቆች በችሎቱ የተወሰኑን የዋስትና መብት ቢቃወሙም ችሎቱ በውሳኔ ነው መጽናቱን የተረጋገጠው። ሽመልስ አብዲሳ የአብይ አህመድ ቀጣዩ ሰለባ ሊሆን ይችላል የሚል ሐሳብ ከወደ ትግራይ ተሰምቷል። የትግራይ አክቲቪስቱ ዳንኤል ብርሃነ በይፋዊ ማህበራዊ ትስስር ገጹ ላይ ባስነበበው ጽሑፍ ገራገርና ሰው አክባሪ ተብሎ ሊገለጽ የሚችለው ሽመልስ አብዲሳ የአብይ አህመድ ቀጣዩ ሰለባ ሊሆን ይችላል የሚል ግምታዊ ሐሳቡን አጋርቷል። የሰሞኑ ድራማ የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳን የማስበላት ድራማ ነው የሚለው አክቲቪስቱ ለዚህም ምክንያት ያላቸውን ነጥቦች አንስቷል። ዳንኤል በምክንያትነት ካስቀመጠው ውስጥ ሽመልስ በአብይ አህመድ ታዞ ባለፈው ሳምንት ኦቢኤን ላይ ቀረበ፣ በቃለ መጠይቁ ኦሮሞ በህወሓት ተበድሏል የሚለውን የተለመደ ዘፈን ብቻ ሳይሆን ለ30 ዓመታት ተጨቁኗል የሚለውን የአብይ አህመድን ወዳጆች የሚያበሳጭ የታሪክ ንባብ ተረከ፣ ብልጽግና ፓርቲን ያቋቋም ነው የኦሮሞ የበላይነትን ለማረጋገጥ ነው የሚል አብይ አህመድ ባልሄዱ ያወራውንም ታሪክም ደገመ የሚል ነው። አክሎም እነ ለማ ጠይባ ሚልኬሳ ሊታገዱ ቀናት ሲቀር የተደረገ ቃለ ምልልስ መሆኑን ስናስብ በተለይ ማናችንም ነገም ብንነሳ በብሔር ማሳበብ አንችልም በማለት ራሱን አጣብቂኝ ውስጥ ማስገባቱን ስናስብ ሽመልስ ቀጥተኛ ትእዛዝ ተሰጥቶት ያደረገው ቃለ ምልልስ መሆኑ አያጠራጥረንም፣ ነገ እሱ ቢባረር አፍ የለውም ብሏል። ሌላኛው ምክንያት ሲል ያሰፈረው ደግሞ አፈትልኮ ወጣ ስለተባለው የአቶ ሽመልስ ንግግር ላይ ያተኮረ ነው። እንደ ዳንኤል ብርሃን አገላለጽ የአቶ ሽመልስ ንግግር እንዲወጣ የተደረገው በጠቅላይ ሚኒስትሩ ነው። ጠቅላይ ሚኒስትሩ የአቶ ሽመልስን ንግግር ባህር ዳር ለመቃወማቸውንም የልጆች ጨዋታ ሲል ገልጾታል። አያይዞም ሽመልስ ያለ አብይ ፈቃድ ኦቢኤን ላይ ወጥቶ አያወራም፣ ያም ሆነ ሽመልስ ኦቢኤን ላይ ያወራው አብይ ባሌ ላይ ሄዶ ካወራው ጋር ልዩነት የለውም ይላል አክቲቪስቱ። አብይ ባህር ዳር ሄዶ ሽመልስን ሲያወግዝ ትርጉሙ ኦሮሚያ ላይ ብዙ ጽንፈኞች አሉ፣ ጠርጌ መጨረስ አልቻልኩም፣ የአማራ ህዝብ ከኔ ጎን ተሰልፎ ኦሮሞና ትግሬ ላይ ሊዘምትልኝ ይገባል ማለት ነው የሚል ዋልታ ረገጥ መልእክት አስፍሯል። በሌላ ዜና በሰሜን ጎንደር ከትግራይ ጋር ለሚደረግ ጦርነት ተዘጋጁ የሚል የቅስቀሳ ስብሰባ በየቀበሌው ቀጥሏል ሲል አክቲቪስቱ ዳንኤል ብርሃነ ማህበራዊ ትስስር ገጹ ላይ አስፍሯል። የዛሬ 3 ሳምንት ልክ ኢንተርኔት እንደተከፈተ የጎንደር ገበሬ እርሻውን በሰላም ይረስ የሚል ወሬ የጀመርኩት
አጋጣሚ አልነበረም የሚሉ አክቲቪስቱ ያንን ሰብከት የጀመርኩት በቀደመው ሳምንት ሶሮቃ ዳባትና አዲያር ቃይ በተባሉ የሰሜን ጎንደር ወረዳዎች ከፍተኛ ተኩስ እንደነበረና ሁኔታው ጦርነት ለመንበድ እንደሚመስል ስለሰማው ነው የሚል ምክንያትን አቀርቧል። እስከዚህ ሳምንት ድረስ በሰሜን ጎንደር ከትግራይ ጋር ለሚደረግ ጦርነት ተዘጋጁ የሚል የቀስቀሳ ስብሰባ በየቀበሌው ቀጥሏል ያለው ዳንኤል በብዙ ቦታዎች በተደረጉ ስብሰባዎች ላይ ህዝቡ አትረብሹን ወረኞች ናቸው ያላቸው ቢሆንም ለዘመቻ ብሎ የሚታደለውን ጥይት ለመቀበል ግን አልቦዘነም ሲል አክሏል። የሀገራችን ታሪክ ከወረራ በኋላ ዘርፊያ የሚፈጸምበት ነው። ለምሳሌ ምኒልክ ትግራይ ላይ የዘመተ ጊዜ ወታደሮቹ ዛፍ ላይ የተደበቀ ወርቅ ሊኖር ይችላል ብለው ዛፍ የወዘውዙ ነበር። አሁንም ትግራይ ስትወረር ዘረፋው እንዳያመልጠኝ ብሎ የሚታጠቅ ሰው ቢኖር አይገርምም የሚል ሀሳቡንም አያይዞ አስፍሯል። ይህንን የሚመሩና የሚያደፋፍሩ ግለሰቦች አርቆ ማሰብ የተሳናቸው ናቸው። አብይ አህመድ ዝለል ሲለው ጌታዬ ስንት ሜትር ለዝለል በሚሉ ምስለኔዎች ተመርቶ አማራ ከትግራዋይ እህት ወንድሞቹ ጋር ደም ሊቃባ አይገባም ብሏል። አክቲቪስቱ ለጎንደር ገበሬ የአብይ አህመድንና የኢሳያስ አፈወርቅን ኢጎ ማሳጅ ለማድረግ ብሎ ወደ እሳት መግባት የሞት ሞት ነው። የጎንደር ዲያስፖራ ይህንን ውርደት ማስቆም ካልቻለ ሞት ነው በማለትም ጭምር የመከላከያ ሚኒስትሩ በቤታቸው እንዲቆዩ መታዘዙ ተሰማ ሲል ኢትዮጵያን ኢንሳይደር ዘግቧል። በሃይማኖት አሸናፊ የተጻፈው ዘገባ የቀድሞ የኦሮሚያ ክልል ፕሬዝዳንትና የአሁኑ የመከላከያ ሚኒስትር አቶ ለማ መገርሳ ከትናንት ረቡዕ ነሐሴ 6 2012 ጀምሮ በቤት እንዲቆዩ ትዕዛዝ መሰጠቱን የኢትዮጵያ ኢንሳይደር ታማኝ ምንጮች ተናገሩ ይላል። አቶ ለማ በዚህ ሳምንት በስራ ቦታቸው ላይ ታዩ ቢሆንም ከትናንት ጀምሮ ግን ወደ ስራ ቦታ ጭምር እንዳይመጡ እንደተነገራቸው ምንጮች ገልጿል። የኢፌዴሪ መከላከያ ሚኒስትር በመሆን ከሚያዝያ 2011 ጀምሮ እያገለገሉ ከሚገኙት ከአቶ ለማ በተጨማሪም ለጸሐፊያቸው ተመሳሳይ ትዕዛዝ እንደተላለፈ ምንጮች አስረድተዋል። በትናንትናው ዕለት በአቶ ለማ ጽህፈት ቤት ላይ ብርበራ ስለመካሄዱ መረጃዎች ቢወጡም የኢትዮጵያ ኢንሳይደር ምንጮች ግን ይህን አስተባብለዋል። የመከላከያ ሚኒስትሩ የስራ አስፈጻሚ እንጂ የሰራዊቱ አባል እንዳለመሆናቸው ወደ ስራ ቦታ እንዳይመጡ የሚለው ትዕዛዝ ከአስፈጻሚ አካል የመጣ መሆኑን ለኢትዮጵያ ኢንሳይደር የደረሰው መረጃ ያሳያል። ነገር ግን ለአቶ ለማ ይህን መልእክት ያደረሷቸው የጦር ጠቅላይ ኤታማዦር ሹም ጄኔራል አደም መሐመድ እንደሆኑ ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። ጄኔራል አደም ትዕዛዙን ለአቶ ለማ የነገሯቸው ትናንት ሊደረግ ቀጠሮ ተይዞለት የነበረን አንድ ስብሰባ ለመሰረዝ በተነጋገሩበት ወቅት እንደሆነ እኙ ምንጮች ጠቁመዋል። ሁለቱም ተጠሪነታቸው ለጠቅላይ ሚኒስትሩ ነው፣ ስልጣናቸውም የጎንዮሽ እንጂ የበላይና የበታች አይደለም ሲሉም አክሏል። ባለፈው ዓመት ተሻሽሎ በወጣ የመከላከያ ሰራዊት አዋጅ ቁጥር 1100 ዝባሩ 2011 አንቀጽ 23 መሰረት የመከላከያ ሚኒስትሩ 9 ዋና ዋና የስራ ተግባሮች አሉት። ተግባራቱ ከሰራዊቱ የዕለት ተዕለት እንቅስቃሴዎች ይልቅ የአስተዳደር ስራዎች ላይ ያተኮሩ ናቸው። በአዋጁ መሰረት ሚኒስትሩ መከላከያን በተመለከተ በሚኒስትሮች ምክር ቤት ለመከረባቸውና ሊወሰኑ የሚገባቸውን ጉዳዮች እያቀረበ ያስወስናል። የመከላከያ ሚኒስትሩ የተለያዩ ህጎችና ፖሊሲዎችን በመከተል ሀሳብ የማመንጨት ስልጣን ያለው ሲሆን ሲጸድቁም ስራ ላይ መዋላቸውን ያረጋግጣል። እንደ መከላከያ ፋውንዴሽኑ ያሉ የሰራዊቱ የልማት ተቋማት የመምራት ኃላፊነት ያለው ሚኒስተሩ የመከላከያ ሚኒስቴርን በጀት የማዘጋጀትና በስራ ላይ መዋሉን በመጠየቅ የማረጋገጥ ስልጣን በአዋጅ ተሰጥቶታል። ይህ አካሄድ የዓለም አቀፍ የሲቪሎች ክትትል ወይም ሲቪል ሱፐርቪዥን መርህን የተከተለ በህዝብ የተመረጠ አካልን ከዩኒፎርም ለባሹ ሰራዊት ጋር የሚያስተሳስር ነው የተባለው። መከላከያ ሚኒስትሩ እነዚህን ኃላፊነቶች መወጣት ይጠበቅባቸው የነበረ ቢሆንም ባለፈው አንድ ዓመት ወደ ስራ ገበታቸው የሚመጡት አልፎ አልፎ ብቻ መሆኑን አንድ ከፍተኛ የስራ ኃላፊ ለኢትዮጵያ ኢንሳይደር አስታውቋል ነው የሚለው ዘገባው። የአቶ ለማ የስራ ገበታ መቅረት እንግዳ ነገር አይደለም የሚሉት እኚሁ ኃላፊ በቤት ይቆዩ የሚለው ትዕዛዝ መሰጠቱ አያስገርም ባይ ናቸው። ለዚህ አባባላቸው በማስረጃነት የሚጠቀሱት አቶ ለማ ቀድሞውንም በአብዛኛው በቤታቸው የሚያሳልፉ መሆናቸውን ነው። አቶ ለማ በቤት እንዲቆዩ ትዕዛዝ ቢተላለፍባቸውም በማህበራዊ መገናኛ ብዙሃን እንደተናኘው ጉዳዩ የቁም እስር አለመሆኑን በጸጥታ ዘርፍ ያሉ የኢትዮጵያ ኢንሳይደር ምንጭ ተናግሯል። በዚህ ሰዓት ማን ምን አደጋ እንደሚያደርስባቸው አይታወቅም። ስለዚህም በቤት እንዲቆዩ መታዘዙ ከእስር ጋር የሚገናኝ ሳይሆን ጥበቃ ይመስለኛል ሲሉም አስረድቷል። ትዕዛዙ መተላለፉን ተከትሎ በአቶ ለማ መኖሪያ ቤት ዙሪያ የተለየ እንቅስቃሴ ታይቷል በሚል የተሰራጨው መረጃ ለማጣራት በትናንትናው ዕለት ወደ ስፍራ ሄደው የኢትዮጵያ ኢንሳይደር ዘጋቢ ከወትሮ የተለየ ጥበቃ መሆን እንቅስቃሴ ያለመኖሩን ተመልክቷል። የአቶ ለማ ቤት በሚገኝበት ሰፈር የሚገኙ ሶስት ጥበቃዎችን ያነጋገረው ዘጋቢያችን በአካባቢያቸው ለየት ያለ ነገር ያለመመልከታቸውን ገልጸዋል።
ከሚኒስትሩ ግቢ የወጡ ሁለት የጠበቃ ሰዎች ተመሳሳይ ጥያቄ ሲቀርብላቸው ግራ ሲጋቡ ተስተውሏል። ጥያቄው ለምን እንደቀረበም ዘጋቢው ማብራሪያ የጠየቁ የጠበቃ ሰዎች ከተወሰኑ ምልሶች በኋላ ሁሉም ነገር ሰላም እንደሆነ ለዘጋቢው ምላሽ ሰጥቷል። አቶ ለማም ተናንተረው በቤታቸው መሰለፋቸውን ምንጮች አረጋግጠዋል ነው የሚለው ዘገባው። ጉዳዩን በተመለከተ ያቶ ለማ ስቴት ለማግኘት ቢሞከርም የእጅ ስልካቸው ጥሪ ማያስተናግድ በመሆኑ ዘገባውም ሳይካተት መቅረቱን አብሮ አያይዞ ገልጿል። ሆኖም ያቶ ለማ የቅርብ ጓደኛ ሚኒስትሩ ለመገናኛ ብዙዋን ምንም አይነት አስተያየት መስጠት እንደማይፈልጉ መናገራቸውን ዘገባው አትቷል። ነገሮችም አባባስ ሳይሆን መረጋጋትን መርጧል። በጠረጴዛ ዙሪያ በሚደረጉ ይቶችም ነገሮች ምላሽ ያገኛሉ ብሎ ያምናል። ለዚህም ነው ወደ መገናኛ ብዙዋን መቅረብ ያልፈለጉ ሲሉም የቅርብ ጓደኛቸው አስተውቋል ያለው ዘገባው። የቀድሞ የኢንሳ ሐላፊም ኮሎኔል ቢኒያም ከአውሎ ሚዲያ ጋር በነበራቸው ቆይታ የሚከተሉትን ነጥቦች አንስተዋል። የታሰርኩት ለማስፈራራትና ባሪያ እንደሆነ የታሰበ እንጂ እንደማርና እንድታረም አይደለም ነው ያሉት። የትግራይ ህዝብ ይሄን አውቆ ስለኔ መታሰር በከፍተኛ ሁኔታ ሲጨነቅ ሰንብቷል። አመሰግናለሁ። ለኔ ግን ከፍተኛ የሆነ ያስተሳሰብ ለውጥ ተፈጥሮ እቺን ሀገር እንድመራቶኛል ይላሉ። ድሮ የኔን አምሳል የሆነች ኢትዮጵያን ነበር ስመለከት የነበረው። በእስር ቤት ህይወት ግን እቺን ኢትዮጵያ ደግሜ እንድመራ ምረርቶኛል። ራሴ ደም ደግሜ እንዳይ እረርቶኛል። ለካ ኢትዮጵያ እኔ ምስላት ኢትዮጵያ አይደለችም። እኔ ነበርኩበት የልቦና መዋቅርና በእስር ቤት ሌሎች ቢሮዎች ላይ ማየት የማየው የልቦና መዋቅር የተለያየ ሆኖ አግኝቻቸዋለሁ ብሏል። የተፈታውት ከኔ ጋር ያሉትን ጨምሮ በፖለቲካ ውሳኔ እንጂ በፍትህ ሂደት አይደለም። ሶጣ በእስር ቤት ውስጥ የቤተሰብ ያልስለሆነ ግንኙነታችን እጅግ ከብዶኝ ነበር መለየቱ ብሏል። ኢንሳ ከለውጡ በፊት ከህወሓት ጋር ግንኙነት ነበረው የሚለው ፍጹም ውሸት ነው። ከሚሊታሪና ከጠቅላይ ሚኒስትሩ ጋር እንጂ ከማንኛውም ፓርቲ ጋር ግንኙነት አልነበረውም ብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድን በኢንሳ በነበረኝ ቆይታ ሳውቃቸው እንደ ሰው ለመገምገም እቸገራለሁ። ነገር ግን ስለ አብይ ልቦና ማቀር መናገር ይችላልው። ገና ለገና አስሮኛል ብዬ ስም መስጠት አልፈልግም ግን ይላሉ። የዶክተር አብይ ልቦና የማቀር ፍርሃቱ ዋጋና ዝና ማጣት ነው ይላሉ ኮሎኔል ቢሊያም። ስለዚህ እነዚህ ነገሮች ማግኘት ዋነኛ የህይወቶቹ ግቦች ናቸው። አብይ በመሸወድና በማታለል ራሱን ለማሳመን ይሞክራል ነው ያሉት ደፍረው። በዚህ ደረጃ ሲኮን መዋሸት ዋና የለት ለት ተግባር ስለሚሆን ያንንም እየተከበረ ነው ያሉት። ዶክተር አብይ ጠቅላይ ሚኒስትር ሆናለሁ ብሎ ሲነግረኝ ፍጹም እርግጠኛ ነበር ያሉት ኮሎኔሉ። ከፍተኛ የሆነ ድፍረት አለው፣ ካለማወቅ የሚመነጭ በራስ መተማመንም ነበረው ሲሉ በድፍረት ይናገራሉ። ኢንሳን ሲያስብ መደላድል ነበር አድርጎ ያሰበው፣ መሸጋገሪያ ወደ ቤተ መንግስት ብሏል። ዋናው አላማው ጠቅላይ ሚኒስትር መሆን ነበር። አብይ ዝናው ሊጋራም ይችላል፣ ሲመጣ ይመታል ያስወግዳልም ሲል ነው በድፍረት የተናገሩት።